ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች በያላችሁበት ሰላምታችን ይድረሳችሁ ብለናል። ዛሬ የምንመለከተው እንግዲህ የሳተላይት ሪሲቨር ወይም ዲኮደር 232 ሶፍትዌር እንዴት እንደምንጭን አብረን በጋራ የምንመለከት ይሆናል ማለት ነው። ይሄንን ለማድረግ የሚያስፈልገን እንግዲህ የመጀመሪያው ፊሜል RS232 ይሆናል ማለት ነው። ማለት በሁለቱም በኩል ፊሜል ሴቴ ሆነ ማለት ነው። የምንጠቀመው ዲስክቶፕ ላይ ስለሆነ ማለት ነው። ከምንጭነው ሪሲቨር ላይፍ ስታር ወይም ደግሞ የGX6505 ግሩፕ ቺፕ የሚጠቀሙ ሪሲቨር ይሆናል። እሱን አብረን በጋራ እንመለከታለን ማለት ነው። እንደምንጭነው የመጀመሪያው ስራችን የሚሆነው እንግዲህ RS232 የሚለው ፓርት ላይ እዚህ ላይ ማለት ነው። ይሄኛው ሜል ነው፣ ይሄ ደግሞ እንደምታዩት ፊሜል ነው። ስለዚህ ምን እንደሚሆነው እዚህ ጋር እንደዚህ እንሰካዋለን ማለት ነው። RS232 ሪሲቨራችን ፓወር ኦን ሆኗል ወይም ተሰክቷል። ከጀርባው ደግሞ RS232 ኬብሉን ከኮምፒውተር ጋር አገናኝቼበታለሁ ማለት ነው። ወይም ደግሞ ተገናኝቷል። የመጀመሪያችን ስራችን የሚሆነው ምንድነው? እነዚህን ሁለት ፋይል ዲስክሪፕሽን ከስር ዲስክሪፕሽን ላይ አስቀምጥላችኋለሁ። ዳውንሎድ ማድረግ ትችላላችሁ። ሎደሩን ኤክስትራክት እናደርጋለን ማለት ነው። ትንሽ ሜጋ ሳይዝ ስለሆነች ወዲያው ነው የሚያደርጋት። ይሄንን ሎደር ኦፕን እናደርጋለን። እዚህ ጋር ሴትአፕ አለ ወይም ደግሞ ኤክስ ፋይል እዚህ ጋር GX-ROM GX ዳውንሎድ አለ። እሱን እንከፍታለን። እዚህ ጋር ፋይል የሚለው ላይ ሰሌክት እናደርጋለን እዚህ ጋር ማለት ነው። እዛ ፋይል ቀደም ያስቀመጥነው ዴስክቶፕ ላይ ስለሆነ እዚህ ጋር ዴስክቶፕ ዊን ፋይል ነው ፎርማቱ። ኦፕን እናደርጋለን። ከዛ ምን እናደርጋለን? እዚህ ጋር ስታርት እንለዋለን ማለት ነው። ልክ ስታርት ካልነው በኋላ እዚህ ጋር ሪሲቨራችን ላይ ፓወር ኦፍ እናደርጋለን ማለት ነው። መልሰን ምን እናደርገዋለን? ኦን እናደርገዋለን። ልክ ቡት ውስጥ ሲጀምር እዚህ ጋር ራይቲንግ ሳይዝ ይላል። እዚህ ጋር ደግሞ እንደምታዩት ሪሲቨሩ ቀይ አብርቶ LED እዚህ ጋር የምትበራ ቀይ LED ያለች እቺ ጭኖ እስከሚመጣ ድረስ ልክ እንደዚሁ እንደበራች ትቆያለች ማለት ነው። አሁን 0% ብሎ ጀምሯል። ፋይል ወደ ሪሲቨራችን EEPROM IC እየገለበጠ ነው ማለት ነው። ይሄንን ቆጥሮ እስከሚጨርስ እዚህ ጋር 2% ላይ ያለው ነምበር ወይም ደግሞ ይሄ የሚቆጥረው ቁጥር 100% እስከሚሞላ ድረስ እንጠብቀዋለን ማለት ነው።
ዌል ኮምፕሊት የሚል ሜሴጅ ደርሶናል ማለት ነው። ይህ ከደረሰን እንግዲህ ሪሲቨሩ በተሳካ ሁኔታ ጭኖ ወይም ደግሞ ፋይል ተገልብጦ ጨርሷል ማለት ነው ወደ ሪሲቨሩ ነው። ስለዚህ ምን ያደርጋለን? ኦኬ የሚለውን አግሪመንት ነካና ሙሉ በሙሉ ስለጨረስን እዚህ ጋር ቀዩን ነካን እንወጣለን ማለት ነው። ወደ ሌላው ስንሄድ ወደ ሪሲቨራችን ስንመጣ እዚህ ጋር ምንድነው የምናደርገው? እዚህ ጋር ቀይ እንደበራ ነው ሪሲቨራችንን ከኋላ ፓወሩን ማለት ነው ኦፍ እናደርገዋለን። ከዛ በድጋሚ መልሰን ኦን እናደርገዋለን ማለት ነው። እዚህ ላይ ቦት ብሮ ጀምሯል። ሰርቷል ማለት ነው። ድጋሚ እናስነሳና እናየዋለን። እንለዋለን። እንደምታያችሁ ተስፋ አደርጋለሁ። ነው ትንሽ ከፍላለሁ። ያው አሁን ማንኛውንም ቦታ ላይ ታዛል ማለት ነው። ይሄ ኢንስታሌሽን ውስጥ ቢብላችሁ የነበር ከሆነ ሶሪ ዲፎልት ብታደርጉትም ሪሲቨሩን እንደፈለጋችሁ ማለት ትችላላችሁ ማለት ነው። ወል እንግዲህ ይሄን ይመስል ነበረ። ቀላል እንደሆነ ተስፋ አደርጋለሁ። በዚህ ቻናል ላይ ወይም በዚህ ቪዲዮ ላይ ኮሜንት ወይም ሀሳብ አስተያየት ካላችሁ ከስር ብታጋሩን ደስ ይለናል። ለዛሬ ይሄን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ቸር ሰንብቱ። Thanks for watching.